በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? ሰለሞን ወልደ አምላክ ነኝ። በዚህ ሰዓት ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። እስካሁን እየተማርን ያለ ነው፣ እየተከታተላችሁ ያላችሁ ስለ መጨረሻው ዘመንና ስለ ራእይ መጽሐፍ መሆኑን ታውቃላችሁ። ምናልባት አዲስ ደግሞ መከታተል የጀመራችሁ ወገኖች፣ አሁን የራእይ መጽሐፍ ጀምረናል። ስለ መጨረሻው ዘመን በሚገባ ተመልክተን ዲቴል በሆነ ዝርዝር በሆነ ሁኔታ ውስጥ ገብተን አይተን አሁን ወደ ራእይ መጽሐፍ መጥተናል። የራእይ መጽሐፍ ምዕራፍ አንድ ጨርሰን አሁን ወደ ምዕራፍ 2 እና 3 ልንሄድ ነው። በራእይ መጽሐፍ ምዕራፍ 2 ምዕራፍ 3 የምንመለከታቸው ታሪካዊ እውነትነት ያላቸው ናቸው። ቀጥታ መልእክት ነው። አክቹዋሊ እንደውም ራእይም ላንለው እንችላለን። ከጌታችን ከኢየሱስ ክርስቶስ ለነዚህ 7 አብያተ ክርስቲያናት መልአክት የተላከ መልእክት ነው። ልክ ሐዋርያው ጳውሎስ ለጢሞቴዎስ፣ ለቲቶ፣ ለፊልሞና መልእክት እንዳስተላለፈ በእግዚአብሔር መንፈስ ሆኖ አሁን ደግሞ ዮሐንስ ከጌታችን ከኢየሱስ ክርስቶስ የተቀበለው መልእክት ለነኚህ 7 የቤተ ክርስቲያን መጋቢዎች ማለት እንችላለን፣ ኤጲስቆጶስ ማለት እንችላለን፣ ወይም በአሁኑ በዘመናችን አነጋገር ፓስተሮች ልንን እንችላለን። ግን እዛ ጋር የተጠቀሰው ቃሉ መልአክት የሚል ነው። ይሄ መልአክት የሚለው ማንን እንደሚመለከት በደንብ አድርገን ያየናል። ክንፍ ያላቸው መላእክቶች አለመሆናቸውን በደንብ አድርገን አይተናል። ሰዎች ናቸው ብለናል። ስለዚህ አሁን በእነኚህ በ7ቱ አብያተ ክርስቲያናት ያሉትን እነኚህ 7 የቤተ ክርስቲያን መልአክ መጋቢዎች ጌታ ያስተላለፈው መልእክት እየተመለከትን ለእኛም ለራሳችን የሚሆነውን ትምህርት ደግሞ እንወስዳለን ማለት ነው። ከዛ በፊት በእነኚህ በ7 አብያተ ክርስቲያናት ያሉትን የነዚህን የመጋቢዎች ሕይወት አገልግሎት በተመለከተ በ3 ከፍለን ለማየት እንሞክራለን። 3 ቦታ መመደብና ማየት እንችላለን፣ በቀላሉ እንዲያዝልን ማለት ነው። እነኚህ ተመሳሳይነት ያላቸው መጋቢዎች ተመሳሳይነት ስላችሁ ጌታ ለእነሱ ሲያስተላልፍ የነበረውን ሀሳብ ማለቴ ነው እና የሰርሜኔስ ቤተ ክርስቲያን መጋቢ ምዕራፍ 2 ከ8 እስከ 11 ታገኛላችሁ። የፊላዴልፊያ ቤተ ክርስቲያን መጋቢ ወይም መልአክ ምዕራፍ 3 ከ7 እስከ 10 ታገኛላችሁ። እነኚህ መጋቢዎች ወይም እዛ ጋር መልእክቱ ላይ እንደተጻፈልን መላእክቶች ምንም ነቀፋ የሌለባቸው ነቀፋ ያልተገኘባቸው እነኚህ 2 ብቻ ናቸው። ምንም መልካም ነገር ደግሞ ያልተገኘባቸው አሉ ከነኚህ ከ7ቱ የቤተ ክርስቲያን መልአክቶች። እነሱም የሰርዴስ ቤተ ክርስቲያን መጋቢ መልአክ ማለት ነው ምዕራፍ 3 ከ1 እስከ 6 ታገኛላችሁ። የሎዶቅያ ቤተ ክርስቲያን መጋቢ ምዕራፍ 3 ከ14 እስከ 15 ታገኛላችሁ። እነኚህ ደግሞ አንድም እንኳን የተመሰገኑበት ነገር የላቸው። በሙሉ በከባድ ማስጠንቀቂያ ጌታ ኢየሱስ ክርስቶስ መልእክት አስተላልፎላቸዋል። በከፊል መልካም ነገር የተገኘባቸው፣ በከፊል ደግሞ የተወቀሱ የተገጸሱ 3 ደግሞ አሉ። እነሱም አንደኛ የኤፌሶን ቤተ ክርስቲያን መልአክ ወይም መጋቢ፣ ሁለተኛ የጴርጋሙን ቤተ ክርስቲያን መልአክ ወይም ደግሞ መጋቢ ነው ማለት ነው። ሶስተኛ የቲያጥሮስ ቤተ ክርስቲያን መልአክ መጋቢ ነው። ምዕራፉን ለማግኘት ከፈለጋችሁ የኤፌሶን ቤተ ክርስቲያን ቀጥለን የምንመለከተው ይሆናል። ምዕራፍ 2 ከ1 እስከ 6 በዛ ውስጥ ታያላችሁ ጌታ ያስተላለፈው መልእክት። በጴርጋሙን ቤተ ክርስቲያን ደግሞ የተላለፈው መልእክት ከምዕራፍ 2 ከ12 እስከ 16 ባለው ውስጥ ታገኛላችሁ። የቲያጥሮ ቤተ ክርስቲያን መጋቢ ደግሞ ምዕራፍ 2 ከቁጥር 18 እስከ 25 ታገኛላችሁ መልእክቱ። አሁን በቀጥታ ወደ ምዕራፍ 2 እንሄድና እናነባለን። ለኤፌሶን ቤተ ክርስቲያን መልአክ የተላለፈው መልእክት እናያለን። ልብ እንድትሉ እፈልጋለሁ። በተለይ መጽሐፍ ቅዱሳችሁን ብትይዙ የበለጠ ትረዳላችሁ።
ባለፈው እንደተናገርኩት መልእክቱ በቀጥታ ለዚህ ቤተክርስቲያን መጋቢ ነው፣ መልአክ ነው። አድራሻው የኤፌሶን ቤተክርስቲያን ነው። ኤፌሶን ደግሞ ምሳሌያዊ ኤፌሶን ሳትሆን ሊትራሊ ኤፌሶን የምትባል ከተማ አለች በተርክ ውስጥ፣ አሁን ተርክ በምንለው አገር ውስጥ ማለት ነው። ስለዚህ ለሱ የተላለፈው መልእክት ላንብብላችሁ፣ በጌታ ስም አነባዋለሁ። ከቁጥር 1 እስከ 7 ያለውን አነባለሁ። በኤፌሶን ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱን ከዋክብት በቀኝ እጁ የያዘው በሰባቱም የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል፣ ስራህን፣ ትምህርትህን፣ ትዕግስትህን አውቃለሁ። ክፎች ቸል ብለህ እንዳላለፍካቸው ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ እንደሆኑ እንዳገኛቸው አውቃለሁ። ደግሞ በትዕግስት መጽናትህና ስለ ስሜ መከራን መቀበልህን አውቃለሁ። በዚህ ሁሉ አልታከትክም። መልእክት ነው፣ ልብ በሉ። ይቀጥልና ይሁን እንጂ የምነቅፍብህ ነገር አለኝ፣ ይኸውም የቀደመውን ፍቅርህን ትተሃል። እንግዲህ ከየት እንደወደቅህ አስብ። ንስሐ ገብተህ ቀድሞ ታደርግ የነበረውን ነገር እንድታደርግ ንስሐ ካልገባህ መጥቼ መቅረዝህን ከቦታ እወስዳለሁ። ነገር ግን ይህንን በጎ ነገር አሁን እንዳላውቃለሁ ይላል፣ የኒቆላውያንን ትምህርት ስራ አንተም እንደ ጠላህ አውቃለሁኝ ነው። ከዛ ይቀጥልና መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ፣ ድል ለሚያደርግ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አደርገዋለሁኝ ነው የሚለው። ይሄ የጌታችን የኢየሱስ ክርስቶስ መልእክት በዚህ በኤፌሶን ቤተክርስቲያን ላለ መልአክ የተላለፈ መልእክት ነው። ና መጀመሪያ የኤፌሶን ቤተ ክርስቲያን እንዴት እንደተጀመረች ብናይ ጥሩ ነው። ከሌሎቹ ከሰባቱ እቺ የኤፌሶን ቤተ ክርስቲያን እንዴት እንደተጀመረች በመጽሐፍ ቅዱስ ውስጥ ማስረጃ ስላለን፣ ስለዚህ የኤፌሶን ቤተ ክርስቲያን እንዴት ነው የተጀመረችው ብለን ብንል ታሪኩን የምታገኙት በሐዋርያ ሥራ ምዕራፍ 19 ይሆናል። እና እቺን ቤተ ክርስቲያን የጀመረው ሐዋርያው ጳውሎስ ነው። እንዳልኳችሁ በግልጽ የተጻፈልን ከመጽሐፍ ቅዱስ የምናገኘው እውነት ነው ማለት ነው። ሐዋርያው ጳውሎስ ወደ 3 ዓመት አካባቢ በዚች ቤተ ክርስቲያን እንደቆየ ተመላልሶም እንደጎበኛቸው ተጽፎ እናገኛለን። እና በመጀመሪያ በሄደበት ጊዜ 12ቱን ደቀ መዝሙር ቀደም ብሎ ዮሐንስ ደቀ መዝሙር የነበሩትን ያገኛቸውም በዚሁ በኤፌሶን ቤተ ክርስቲያን ነው። አክቹዋሊ ቤተ ክርስቲያን አልተቋቋመም፣ በዚቹ በኤፌሶን እንትን ከተማ ነው ማለት ነው። የዮሐንስ ደቀ መዝሙር ናቸው፣ ጌታን ያውቃሉ፣ ነገር ግን ስለ መንፈስ ቅዱስ ሙላትና ጥምቀት አላወቁም። ሐዋርያው ጳውሎስ ባገኛቸው ጊዜ በመንፈስ ቅዱስ እንዲሞሉ እጅ ጭኖ ጸለየላቸው፣ በመንፈስ ቅዱስ ተሞሉ፣ በልሳንም ተናገሩ፣ ትንቢትም ተናገሩ ተብሎ እዛ ተጽፎ ታገኛላችሁ። በዚሁ የሐዋርያ ሥራ ምዕራፍ 19 ነው የምታገኙት፣ ከአንድ እስከ ሰባት። በዚሁ በኤፌሶን ቤተ ክርስቲያን ነበረ በሐዋርያው ጳውሎስ እጅ በጣም የሚያስደንቁ ተአምራቶች ሲደረጉ የነበሩ፣ ከየትኛውም ስፍራ ይልቅ ኢብን ሰውነቱን የነኩ ልብሶች፣ መሐረቦች ሰዎች እየወሰዱ ይፈወሱበት ነበር። አጋንንትም ደግሞ ይለቃቸው ነበር። ይሄ የት ነው የሆነው ብትሉ በኤፌሶን ከተማ ነበረ ማለት ነው። ያ ሆኖም ግን አሁን እንደሚደረገው አይደለም። ሐዋርያው ጳውሎስ እነኚህን ልብሶቹን እየቀዳደደ በየቦታው እየላከ እነኛ ልብሶች እንዲፈወሱ አደረገ ማለት አይደለም። ከእነኛ ልብሶች የወጣ ምንም ነገር የለም። ነገር ግን እግዚአብሔር በሐዋርያው ጳውሎስ እንዴት ይሰራ እንደነበረ ለመግለጽ የተጻፈልን ነው። ምትሃትም አይደለም ማለት ነው። የሸጠውም ነገር የለም። ግን እግዚአብሔር ባሪያውን ሊያከብር ስለወደደ ሰውነቱንም እንኳን የነካው ልብስ ሌሎቹን ይቀድስ እንደነበረ ይናገራል።
ኃይል ግን አሁንም እንዳልኳችሁ የሚወጣው ከእግዚአብሔር ነው። ከልብስ ውስጥ ምንም የሚወጣ ነገር የለም። መታተም አይደለም ብያችኋለሁ። በጭራሽ መታተም አይደለም። እግዚአብሔር ለመስራት ከፈለገ በየትኛው መንገድ ይሰራልና እንዲህ አይነት ታሪክ የተጠቀሰው በኤፌሶን ከተማ ነው። የኤፌሶን ቤተክርስቲያን እንዲህ ነው ተጀመረችው ለማለት ፈልጌ ነው። በዚሁ በኤፌሶን ከተማ ነበረ እነኛ የሊቀ ካህናት ሰባት ልጆች አጋንንት ለማውጣት ሞክረው አጋንንቱ በርትቶባቸው ልብሳቸውን ሁሉ ገነጣጥሎ ራቁታቸውን ያባረራቸው በዚቹ በኤፌሶን ከተማ ውስጥ ነው። እነሱ ሚቴት ነው ያደረጉት። የኩረጃ ስራ ነበር የሰሩት እና አንዳንድ ቦታ ሰርቶላቸዋል። ነገር ግን ብርቱ የሆነ መናፍስ ያለበት ሰው ሲመጣ ሲያገኙት አልተቻላቸውም ሊቋቋሙት ማለት ነው። ባዶ እጃቸውን ራቁታቸውን ነው የሰደዳቸው እና ይሄም የተጠቀሰው በኤፌሶን ከተማ ነው ልላችሁ ነው። በዚሁ በኤፌሶን ከተማ ነበረው ወደ 50 ሺህ ብር የሚያወጣ መጽሐፍት ጠንቋዎችና አስማተኞች ድግምተኞች ያቃጠሉት ጌታን ሲቀበሉ ምን ያህል የከበረና ታላቅ ነገር በሐዋርያው ጳውሎስ እንደሚደረግ አስቡ። 50 ሺህ ብር የሚያወጣ መጽሐፋቸው እንደዚህ ዝም ብለው ያቃጠሉ አይደለም፣ የገቢ ምንጫቸው ነው። ይጠቀሙበት ነበር፣ የሰራላቸውም ነበረ። ከዛ በላይ የሚሰራ ኃይል ግን አሁን ተገለጠ። ስለዚህ ያን ሁሉ አቃጥለው ወደ ጌታ የመጡት በዚሁ በኤፌሶን ቤተ ክርስቲያን ነበረ ልላችሁ ነው። እና በራእይ ምዕራፍ 2 ላይ የምናየው ያነበብነው የኤፌሶን ከተማ እውነተኛ ከተማ እንጂ ምሳሌያዊ አይደለም። የትኛውንም ሀገር የትኛውንም ዘመን የሚወክል አይደለም። ሊትራሊ ያ ከተማ ነበረ። በዛ ከተማ ውስጥ ደግሞ ቤተ ክርስቲያን ነበረ። ያ ቤተ ክርስቲያን የሚጠራው የኤፌሶን ቤተ ክርስቲያን ተብሎ ነው። እንግዲህ ከዛ በኋላ ነው ሐዋርያው ጳውሎስ ጢሞቴዎስን ወደዛ የላከው እንዲያስተምር፣ እንዲመክር፣ እንዲገስጽ፣ እንደገና ኤጲስቆጶሳትን እንዲሾም ብቃት ያላቸውን እንዴትም ደግሞ ስክሪን ማድረግ እንዳለበት እንዴት መለየት እንዳለበት መመሪያ የሰጠው ሐዋርያው ጳውሎስ ለጢሞቴዎስ ነበረ። እሱም በዚህ በኤፌሶን ከተማ ሄዶ እንዳልኳችሁ ቤተ ክርስቲያናትን እንዲያደራጅ ኤጲስቆጶሳትንና ዲያቆናትን እንዴት መሾም እንዳለበት መመሪያ የሰጠው ሐዋርያው ጳውሎስ ነው ለጢሞቴዎስ። ስለዚህ ጢሞቴዎስ በዚህ ከተማ ውስጥ ነበረ ማለት እንችላለን። እንግዲህ በዚህ በራእይ መጽሐፍ የምንመለከተው ይህ የተመሰገነ መልአክ የተባለ ጌታ ራሱ ያመሰገነው በዚህ በኤፌሶን ቤተ ክርስቲያን ያለ ማን ሊሆን ይችላል ብለን ብናስብ እኔ ምናልባት ራሱ ጢሞቴዎስ ይሆናል ብዬ ነው ማስበው። ምናልባት እድሜው በዚህ ጊዜ 80 ወይም ደግሞ 85 ሊሆን ይችላል። ከዮሐንስ በእድሜ ያነሰ መሆኑ ይታወቃል ማለት ነው። ራሱ ጢሞቴዎስ ሊሆን ይችላል ብዬ ገምታለሁ። ይሄ ግምት ነው። ይህንን ጥንካሬ ያገኘው ኬት ነው ብለን ብንል እንዲህ አይነት ጠንካራ የሆነ መጋቢ አገልጋይ ማን ሊሆን ይችላል ብለን ብንል እኔ ከጢሞቴዎስ በላይ ሌላ ሊኖር ይችላል ብዬ አላቅም። ለምን ሐዋርያው ጳውሎስ ትምህርቴን፣ አካሄዴን፣ አመለካከቴን፣ እምነቴን፣ ፍቅሬን፣ ትዕግስቴን ሁሉ ታውቃለህ፣ መጽናቴን ሁሉ ታውቃለህ ብሎ ከዛ በኋላ ሄዶ ኤፌሶን ቤተ ክርስቲያን ተቀምጦ እንዲያገለግል እና መሪዎችን ደግሞ ትሬን እንዲያደርግና እንዲሾም ስልጣንን የሰጠው ሐዋርያው ጳውሎስ ስለሆነ ስለዚህ ይህንን ጥንካሬ ከየት አገኘው ብለን ብንል ያለ ጥርጥር ከሐዋርያው ጳውሎስ የተማረው ጽናት ነው፣ ትዕግስት፣ እምነት ነው። እና እንደውም ሐዋርያው ጳውሎስ የላከበትን ዋናው ምክንያት ሲናገር ወደ መቄዶንያ በሄድኩ ጊዜ አደራ እንዳልሁህ አንዳንድ ሰዎች ከእንግዲህ የሐሰት ትምህርት እንዳያስተምሩ ታዝዘን
በዛ በኤፌሶን ተቀመጥ ብዬ ነበር ይላል። ምዕራፍ 1 ቁጥር 3 ላይ ታገኛላችሁ። ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ አንዳንድ ሰዎች የሐሰት ትምህርት እንዳስተምሩ እዛ እንድትቀመጥ አዘዝኩህ ይላል። ስለዚህ ነው የሐሰት አስተማሪዎች እዛ ገብተው መስራት ያቃታቸው ማለት ነው። ጠንካራ የሆነ መሪ ስለነበረ ፐነትሬት አድርገው ምዕመን ውስጥ ገብተው ትምህርታቸውን ማሰራጨት አልተቻላቸው። በተቀሩት በስድስቱ ቤተ ክርስቲያናት ታውቃላችሁ የሐሰት አስተማሪዎች ገብተው ነበር። ወደ ኤፌሶን ግን አልመጡ። ቢመጡም አልተቻላቸው። ኢብን ሐዋርያት ነን ብለው እንኳን ቢመጡ ሐዋርያነታቸው እሱ በፍጹም በፍጹም ሊያግደውም አልቻለም፣ ሊያስፈራውም አልቻለም። መርምሮ አገኛቸው። ጌታ ይህንን አንስቶ ነው ያመሰገነው ማለት ነው። ይህን ጥንካሬ ከጢሞቴዎስ በስተቀር ማን ሊሆን ይችላል? ሌላ ግምት ልንወስድ እንችላለን። ቀጥሎ ሐዋርያው ጳውሎስ ያለውን ከእኔ የሰማኸውን በክርስቶስ ኢየሱስ ባለ እምነት፣ ፍቅር፣ ጤናማ ትምህርት ምሳሌ አድርገህ ያዝ፣ እኔን ኢሚቴት አድርግ ነው። ሐዋርያው ጳውሎስ ምን ያህል ጠንካራ ሰው እንደሆነ እንታውቃላችሁ። እና ቢያንስ 16 ዓመት አብሮ ተጉሷ ብለን ማሰብ እንችላለን። ስለዚህ ሐዋርያው ጳውሎስ የሚያስተምረውን ትምህርት ተምሯል፣ ጽናቱን አይቷል፣ እምነቱን አይቷል፣ ትዕግስቱን አይቷል፣ ፍቅሩን ሁሉ አይቷል። እሱን ኢሚቴት አድርጓል። በዚህ ላይ እግዚአብሔር ጸጋ ተጨምሮለታል ብዬ አምናለሁ። ምክንያቱም የእግዚአብሔር ጸጋ የሚጨመርልን እኛ ስንዘጋጅ ነው። እንደዚሁ ዝም ብሎ የሚመጣ ነገር አይደለም። እንደዚሁ ዝም ብሎ አይፈስም በእኛ ላይ ስንዘጋጅ፣ ልባችን ሪሰፕቲቭ በሚሆንበት ጊዜ ነው። እና ምሳሌ አድርገህ እኔን ውሰድ ነው የሚለው፣ ተጠቀምበት ነው የሚለው፣ እና አደራ ነው የሚለው። በጣም አደራ እያለ ይናገረዋል። ይሄን ደግሞ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ታገኛላችሁ። ኢብን በአጠቃላይ በሁለቱም መልእክቶች በመልእክት በሁለት መልእክት ስላችሁ አንደኛ ጢሞቴዎስን ሁለተኛ ጢሞቴዎስን በደንብ አድርገን ብንመለከት ሐዋርያው ጳውሎስ ጢሞቴዎስን የሚያስገነዝበው ነገር ሐሰተኛ አስተማሪዎች እንዳይነሱ እንዲከላከል፣ ስትሮንግ ሆኖ እንዲከላከል፣ እንዲቋቋማቸው ነበረ ሲመክረው የነበረው ማለት ነው ያስገነዘበው። ስለዚህ በጌታ ጥንካሬው የተመሰከረለት ይህ ሰው ማን ነው ብለን ብንል እንዳልኳችሁ ምናልባት ነው አልኳችሁ ጢሞቴዎስ ሊሆን ይችላል። ከታሪክ ያገኘሁት ምንም ነገር የለም። ልዩም መገለጽ ግን አይደለም። እንዲሁ ስመለከት ጢሞቴዎስ ይሆናል ብዬ ተመለከትኩኝ። ምክንያቱም ከሐዋርያው ጳውሎስ ጋር የዋለ ሰው፣ የኖረ ሰው፣ ያደገ ሰው እሱኑ እንደሚመስል ደግሞ መገመት እንችላለንና ሐዋርያው ጳውሎስ ለማንም የማይበገር ማንንም የማይፈራ ሰው ነው። ታውቃላችሁ እሱ ይሆናል ብዬ ገምታለሁ። ጢሞቴዎስ ካልሆነስ ማን ሊሆን ይችላል ብለን ብንል አሁንም ግምት ነው የምንናገረው። ጢሞቴዎስ ካልሆነ ምናልባት ራሱ ጢሞቴዎስ የሾመው ኤጲስቆጶስ ሊሆን ይችላል ብዬ ገምታለሁ። ምክንያቱም ሐዋርያው ጳውሎስ ለጢሞቴዎስ እንዲህ ብሎት ነበረ፣ በብዙ ምስክርነት ፊት ከእኔ የሰማኸውን ለሌሎች ለማስተማር ብቃት ላላቸው ለታመኑ ሰዎች አደራ ስጥህ ነው የሚለው። ከእኔ የወረስከውን አንተም ሌሎችን አውርሳቸው፣ ዘሴምቲንግ ከእኔ የተቀበልከውን ለሌሎች አስተላልፍ ነው የሚለው። ምን አይነት ሰዎች? ብቃት ላላቸው ለማስተማር ለሚችሉ ሰዎች ይህንን አስተላልፍ ብሎ አደራ ስላለው፣ ስለዚህ ጢሞቴዎስም ሳያሸራርፍ ሳያጓድል ከሐዋርያው ጳውሎስ የወረሰውን ያገኘውን ትምህርት፣ እውቀት፣ ጽናት፣ ፍቅር ያንን ሁሉ አውርሶት ይሆናል ብዬ አስባለሁ። ስለዚህ ራሱ ጢሞቴዎስ ካልሆነ በጢሞቴዎስ የተሾመ ኤጲስቆጶስ ሊሆን ይችላል የሚል እምነት አለኝ። ስለዚህ በጌታ የተመሰከረለት እንዲህ አይነት ጠንካራ መሪ የተገኘው ከእንደነዚህ አይነት ጠንካራ መሪዎች ጋር የዋለ ነው። ማንም ሰው ከሰነፍ ጋር ከዋለ ሌት ሚቴሊው ሰነፍ ነው የሚሆነው። ከጠንካራ ሰው ጋር የሚውል ጠንካራ ነው የሚሆነው። ሰው አብሮ የሚውለውን ይመስላል። የፈረንጆች የሚሉት ነገር ነው። ማን እንደሆንክ እንድነግርህ ከፈለግ ማን ከማን ጋር እንደምትውል ንገረኝ ነው።
ነግራለሁ ማለት ነው። ከፌዘኛ ጋራ ያለ ፌዘኛ ነው። ከቀልደኛ ጋራ ያለ ቀልደኛ ነው። ከትጉ ሰው ጋራ የሚውል ትጉ ነው የሚሆነው። ሌላው ቀርቶ ወገኖች ድፍረትንም ከሰዎች እንዋሳለን፣ ማለቴ እንወርሳለን። ፍርሃትንም ጥርጥርንም ከሰዎች እንወርሳለን። ስለዚህ ሐዋርያው ጳውሎስ ለጢሞቴዎስ አውርሶታል። ጢሞቴዎስ ደግሞ በጥንቃቄ ጠንካራ ብርቱ ለሆኑ ሰዎች እንዲያወርሳቸው አድራ ስላለው ጢሞቴዎስ የሾመው ሰው ይሆናል ብዬ አስባለሁ። ራሱ ጢሞቴዎስ ካልሆነ ግን ችግሩ ጌታ ኢየሱስ ክርስቶስ እዚህ በሚናገርበት ጊዜ መልእክቱን ሲያስተላልፍ ለማን እንደሆነ በስም አልጠቀሰም። በኤፌሶን ቤተ ክርስቲያን ላለ መልአክ ነው ያለው፣ እከሌ አላለም። ቢኖሮ በጣም ቀላል ይሆንብን ነበር። እንደዚህ አሁን ወደዚህ ያመጣኋችሁ ይሄ ዝም ብሎ አይነት ምሳሌያዊ አባባል እንዳይደለ ሊትራሊ እንድንወስደው ፈልጌ ነው። ይሄ መልእክት ትክክለኛ ሂስቶሪካል ፋክት አለው፣ ምሳሌያዊ አባባል አይደለም። ሌሎችን እንዳያቸው አይነት ራእዮች አይደለም፣ መልእክት ነው። ራእዮቹን ማየት የጀመረው ከዛ በኋላ እንመለከታለን። ከምዕራፍ አራት ጀምሮ የምንመለከታቸው አስደናቂ ራእዮች አሉ። ይሄ ግን እንዳልኳችሁ መልእክት ነው ለነኚህ ሰባት ቤተ ክርስቲያን አገልጋዮች፣ ኤጲስቆጶስ እንላቸው እንችላለን፣ መጋቢዎች፣ እረኞች፣ ምንም ተወራራሽ ቃል ነው። መልአክ የተባለው ሰው እንደሆነ አይተናል። ክንፍ ያለው መልአክ አለመሆኑን በደንብ አድርገን ተገንዝበናል ማለት ነው። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በዚህ በኤፌሶን ቤተ ክርስቲያን ያለ መጋቢ ጥንካሬውና እንደገና ደካማ ጎኑ ምን እንደሆነ እናይና የምንማረው ትምህርት አለ። በሚቀጥለው ሳምንት እሱን በደንብ ነው የምናየው። እኛም ወገኖች ወይ ደካማ ጎን ሊኖረን ይችላል፣ ብርቱ ጎን ሊኖረን ይችላል። ወይም ደግሞ ቅድም እንደነገርኳችሁ እንደ እነኛ ሰባቱ እንትን ሁለቱ ቤተክርስቲያን መሪዎች እንደነሱም በጌታ ፊት ያለ ነቀፋ ሆነንም ልንገኝ እንችላለን። የእኛ ስጋት ነው፣ የእኛ ምርጫ ነው፣ የእኛ ውሳኔ ነው። አይቻልም እንዳንል ይቻላል። ኃይል በሚሰጠኝ በክርስቶስ ሁሉንም እችላለሁ ብሎ ሐዋርያው ጳውሎስ እንደተናገረ መጨረሻ ሩጫውንም ሲያይ ወደኋላ ተመልክቶ ሲመለከት ምንም የሚቆረቁረውና ሕሊናውን የሚከስ እንደሌለ እንዳየ ወገኖች ሆይ በንጹሕ ልብ በመሰጠት ጌታን ካገለገል መንፈስ ቅዱስ ነው የሚመሰክርልን። ስለዚህ በሰርዴስ ቤተ ክርስቲያን እንደገና ደግሞ በፊሊዴልፊያ ቤተ ክርስቲያን እንዳሉት ይቅርታ፣ ሰርዴስ አልኩኛው ሰርሜኔስ ማለቴ ነው። በሰርሜኔስ ቤተ ክርስቲያንና በፊሊዴልፊያ ቤተ ክርስቲያን ያሉ እነኚህ መጋቢዎች ምንም እንዳልተነቀፉ፣ ምንም ነቀፋ እንደሌለባቸው ያለ ነቀፋ ሆነን መመላለስ እንችላለን። አንዳንዶቹ እኮ ይገርማቸዋል፣ በሚቀጥለው እንመለከታለን። ይሄ የኤፌሶን እኮ መጋቢ ወገኖች፣ እኔ ልንገራችሁ፣ በአገልግሎቱ ምንም ነቀፋ አልተገኘበትም። ነቀፋ የተገኘበት ምን እንደሆነ ነግራችኋል። ዋነኛው ነገር ነው። የኃጢአትም ጉዳይ አይደለም ወገኖች፣ የመተላለፍም ጉዳይ አይደለም፣ የስንፍና የቸልተኝነትም ጉዳይ አይደለም፣ ሌሎቹንም ቸል በማለቱ አይደለም። በሚገባ አገልግሎቱን የሚፈጽም ሰው ነበር፣ ትጉህ ሰው ነበር። ይህንን ደካማና ብርቱ ጎኑን በደንብ አድርገን እናይና ለራሳችንም የምናስቀረው ትምህርት አለ። በየትኛውም ዘመን ያሉ አገልጋዮች ከነኚህ ውጪ ሊሆኑ አይችሉም። አንዳንዶቹ በጌታ ፊት ፍጹም የተነቀፉ ሊሆኑ ይችላሉ። አንዳንዶቹ ደግሞ በጌታ እጅግ የተከበሩና የተመሰገኑ ሊሆኑ ይችላሉ። አንዳንዶቹ ደግሞ ነቀፋም ያለባቸው እንደገና መልካምም ነገር ያለባቸው ሊኖሩ ይችላሉ። ከዚህ ውጪ መሆን አይቻልም። በጌታ ሪጀክትድ መሆን፣ መወገድ፣ መነቀፍ ሙሉ በሙሉ ወይንም ደግሞ በጌታ ሙሉ በሙሉ መመስገን ይቻላል። ይሄ ይቻላል። እነኚህ ሰዎች ናቸው። ለዚህ ነው ቅድም ያመጣሁላችሁ እነኚህ መላእክቶች አሉ፣ ሰዎች ናቸው። ይቻላል። እንደነሱ ያለ ነቀፋ ልንሆን እንችላለን። ምስጋና፣ ውዳሴ፣ ክብር እንደምናገኝ አስበን ጴጥሮስ እንደሚናገረው ከዘላለማዊ ሕይወት ጋር ክብርና ውዳሴ ምስጋና ከጌታ እንደምንቀበል አስበን ከተመላለስን እንደነኚህ ሰዎች መሆን የማንችልበት
ምንም ምክንያት የለም። ለምን ኃይል የሚሰጠን ኢየሱስ ክርስቶስ አለ። ጸጋን የሚሰጠን ኢየሱስ ክርስቶስ አይከረጁሪ በተለይ አገልጋዮች የምትሰሙኝ ከሆነ ጀስወስኑ የውሳኔ ጉዳይ ጌታን ብቻ የምንከተል ከሆነ ጌታን ብቻ ደስ ለማሰኘት የምንተጋ ከሆነ ማስደሰት እንችላለን። ችግሩ የብዙዎቻችን አገልጋዮች ችግር ምንድን ነው ብትሉ እግዚአብሔርን ደስ ማሰኘት እንፈልጋለን፣ እንደገና ሰዎችንም ደስ ማሰኘት እንፈልጋለን። እንደ ንጉሥ ሳኦል ከዛ በኋላ መጣል ይኖራል። ግን ሐዋርያው ጳውሎስ የወሰደውን እርምጃ ይሁን ለገላትያ ሰዎችና ለተሰሎንቄ ሰዎች በጻፈው ደብዳቤ ላይ እኔ አሁን ሰውን ነው ደስ የማሰኘው ወይስ እግዚአብሔርን ነው አለ። እና ሰውን ደስ ባሰኝ የክርስቶስ ባሪያ የእግዚአብሔር ባሪያ መሆን ባልተቻለኝም ነበር ይላል። አንችልም ወገኖች ወይ ሰዎችንም እግዚአብሔርንም እያስደሰትን መኖር አንችልም። በይሉንታ የምንመላለስ ከሆነ በይሉንታ የምናገለግል ከሆነ ወገኖች ወይ መሀን ነው የምንቆመው። ነገር ግን እግዚአብሔር የሆኑ ሁሉ እግዚአብሔርን የምናስደስት ስንሆን ከእኛ ጋር ይሆናሉ። ስጋውያን የሆኑ ከእኛ ጋር አይሆኑም፣ ከእኛ መለየታቸው የማይቀር ነው። ሐዋርያው ጳውሎስ በእንደዚህ አይነት አቋም ሲመላለስ ሁሉም እኮ የተከተሉት አልነበሩ። የሚያሳድዱት የሚነቅፉት ብዙዎች ነበሩ። ኢቭን ክርስቲያኖች በዓለም ያሉት ብቻ ሳይሆን ምንድን ነው ምርጫችን? ጌታ ኢየሱስ ክርስቶስ ብቻ ለማስደሰት ወይስ ደግሞ ራሳችን እያስደሰትን መኖር ወይም እግዚአብሔርንም ሰዎችን እያስደሰትን ለመኖር የቱ ነው ምርጫችን? ወገኖች ቀኑ ሳይመሽ በጌታ ፊት መቆማችን አይቀርምና የተሰጠን ጊዜ ሳይወሰድብን ዛሬ ምርጫችን እናስተካከል። ባካችሁ ጌታ ኢየሱስ በደጅ ነው፣ ተስተካከሉ። ባካችሁ ለራሳችሁ መሮጣችሁን አብቁ። በአሁኑ ጊዜ እንደውም እግዚአብሔርንም ሰውን የሚያስደስት የጠፋበት ጊዜ ይመስለኛል። እንኳን እግዚአብሔርን ብቻ ለማስደሰት እንደው 50-50 እንኳን እግዚአብሔርን አስደስቶ ሰውንም የሚያስደስት የጠፋ ይመስለኛል። አላቅም ሰዎች ይኖራቸዋል፣ ይኖረዋል፣ ጌታ የሚያውቃቸው ይኖራል። ወገኖች እንወስን። በዚህ በምድር ላለው ዘመን አልቋል። ኖ ሞር ኢየሱስ በደጅ ነው። ሳምንት እንገናኝ። ጌታ ይባርካችሁ። እንዳልኳችሁ በዚህ በኤፌሶን ቤተ ክርስቲያን የነበረው ይሄ መጋቢ ደካማ ጎን አለው፣ ብርቱ ጎን አለው። ከእሱ ደግሞ የምንማረው ነገር አለ። እንደዚሁ ዝም ብለን ማለፍ የለብንም። ቀስ ብለን ረጋ ብለን የእግዚአብሔርን ቃል ማየት ይኖርብናል ልላችሁ ፈልጌ ነው። ሰላም ሁኑ። በሰላም ያገናኘን ጌታ ይባርካችሁ።